ሰላም ጤና ይስጥልን። አሁን ደግሞ የምናየው የኢምፕሎይ ሳለሪ እንዴት እንደምንሰራ ነው። ክሮስ ሳለሪውን ካስገባን በኋላ ራሱ ኤክስኤሉ ታክስ ሬት ኢምፕሎይ ፔንሽን ዲዳክሽን ራሱ እንዲሰራ ነው የምናደርገው። ፎርሙላ አለን ከታች እዚህ ጋር የጻፍናቸው። ስለዚህ እንቀጥል። ታክስ ሬት ለመስራት ታክስ ሬት እንደምታውቁት ከምንም ከዜሮ እስከ 600 የሚከፈላቸው ያው ዜሮ የሚከፈለ የለም ግን ከአንድ ብር ነው። ያው ከዜሮ እስከ 600 ብር የሚከፈላቸው ነን ታክሳብል ነው። ዲዳክሽን ዜሮ ነው። ከ600 1 እስከ 1650 10% ታክስ ሬት አለው። ዲዳክሽን 60 ብር እያለ አለን ማለት ነው። ስለዚህ ይሄንን ራሱ ቼክ አድርጎ እዚህ ውስጥ የገባው ዳታ ራሱ ታክስ ሬት እንዲሰራ ራሱ ኢምፕሎይ ፔንሽን ዲዳክሽን እንዲሰራ ኢንካም ታክስ እና ኔት ኢንካም እንዲሰራ ነው የተፈለገው ማለት ነው። ስለዚህ እንቀጥል። እዚህ ጋር ሆነን ፈንክሽን ኦፍ ኢፍ ነው የምንጠቀመው ማለት ነው። ቢሆን እዚህ ውስጥ የገባው ዳታ እንትን ቢሆን ይሄን አድርግልን እያለን ነው የምንሰራው ማለት ነው። ኢፍ ፈንክሽን እንገባለን። ከዛም ኢፍ እንመርጣለን። ከዛም ሎጂካል ቴስት የመጀመሪያው ሎጂካል ቴስት ይለናል ማለት ነው። ሎጂካል ቴስት የምናደርገው የመጀመሪያውን ሳለሪያችን ማለት ነው፣ የመጀመሪያውን ሰው። ስለዚህ ከ600 እና ከ600 በታች ያሉ ቫልዩ ሲገኝ እንደ ማለት ነው። ቴስት የምናደርገው ከ600 በታች የተገኙ ካለ 0% ነው አይደለ? 0% ነው። 0% ፎልስ ከሆነ ሌላ ኢፍ ኮንዲሽን አለን ማለት ነው። እዚህ ውስጥ ያለው ቫልዩ ይሄ ፎልስ ከሆነ ሌላ ኢፍ እንጽፋለን ማለት ነው። ኦኬ ሳንለው እዚህ ጋር ኢፍ አለ ወይም ከሌላችሁ እዚህ ነው ዳውን አሮን ትጫኑና የተለያየ አለ፣ ግን ኢፍ ነው የምንፈልገው። ኢፍ አሁንም ሁለተኛው ሎጂካል ቴስት እናደርጋለን። ከስንት ከ1660 ብር 1650 ብር የተገኘ ካለ ከዛ በታች የተገኘ ካለ ምን በልልን እያል ነው 10% አድርግልን እያል ነው ነው። ከዛም የታችኛው ክሊክ አድርገን አሁንም ኢፍ ሌላ ስላልጨረስን አሁንም ግሮስ ሳላሪ ሌዛን ኢዝ ኢኳል ቱ 3200 ከተገኘ በዚህ ሬንጅ ውስጥ ያለ ካለ 15% ይሆናል ማለት ነው። ኮቱን ለምን እንደምጠቀም እነግራችኋለሁ በኋላ። አሁንም ኢፍ ሎጂካል ቴስት ሌዛን ኦር ኢኳል ቱ ቀደም የሰራ ነው 3000 ነበር፣ አሁን 5250 ከሆነ በዚህ ሬንጅ ውስጥ ያለ ምን እናደርጋለን? ኢፍ ትሩ ከሆነ 20% ታክስ ሬት አለው ማለት ነው። አሁንም የታችኛው ክሊክ አድርገን ኢፍ እንሄዳለን። ሎጂካል ቴስት የመጀመሩን ብቻ ነው የምንመርጠው፣ ሌላውን በኋላ ድራግ ስለምናደርግ እዚህ ኳልቲ ስንት ከሆነ 7800 ከሆነ 25% ኢፍ ግሮስ ሳለሪ ሌዛን ኢዝ ኢኳል ቱ ስንት ከሆነ 1000 10900 ከሆነ ስንት ፐርሰንት ነው? 30% ፐርሰንት ረሳው። እሺ ሌላዎቹ ሎጂካል ቴስት ካደረግን በኋላ የመጨረሻው ምን ሊሆን ይችላል? ቼክ አድርጎ ሁሉም ካልሆነ ከዛ በላይ ነው ቫሉ ብሎ ነው የሚያስበው። ስለዚህ 35% እንሰጠዋለን ማለት ነው። 35% ኦኬ
by default ራሱ አውቶማቲክ እንዲሰራ ነው ያደረኩት ግን አሁን አስፈላጊ ስላልሆነ በኋላ ድራግ አድርጌ ያሳያችኋለሁ። እሺ 0% ነው ከ500 በታች ከ600 እና በታች ያሉት ታክስ ሬቱ 0 ነው። ምን ሬት የለው ማለት ነው። ኢምፕሎይ ማለት ደግሞ ኢምፕሎይ ማለት ኢዝ ኢኳል ቱ ግሮስ ሳላሪ። ግሮስ ሳላሪ ሲባዛ በ7% ነው። 7% ማለት 0.7 ማለት 0.07 ሲጋ እንደምታዩት አውቶማቲክ ነው የሚሰራው። እሱ እንዴት እንደሚሰራ አሳያችኋለሁ ግን ዋናው የመጀመሪያውን ብቻ እየሰራን በኋላ ላይ ድራግ ማድረግ እንችላለን ማለት ነው። ዲዳክሽንም ዘሴም እንደ ታክስ ሬት ነው። ከዜሮ እስከ 600 ባለው ምንም ነው። ከዛም እያለ 60 142 50 ምናምን እያለ ይሄዳል ማለት ነው። ስለዚህ ልክ ኢፍ ነው የምንጠቀመው ማለት ነው። ኢፍ እንጠቀማለን። ዲዳክሽን ኢፍ እንደ ቀደሙ ነው። አክቹሊ ያው ከዚ ሬንጅ ውስጥ ያለ ማለት እንችላለን ግን የዚህን ፎርሙላ ምን ማድረግ እንችላለን ከላይ ያለን ኮፒ ማድረግ እንችላለን። ኮፒ ሰሌክት ኦል ኮፒ ኦኬ እንለዋና እዚህ ዲዳክሽን ውስጥ መጥተን ፎርሙላ ባር ውስጥ ፔስት እንለዋለን። which means ምን ቀየረው ፐርሰንቱን የነበረ ነው ወደ 1500 30% የነበረው 955 የመጀመሪያው ፐርሰንት የነበረው 0 ዲዳክት አይደረግበትም 0 ሁለተኛው 10% የነበረው ማኑዋሊ መጻፍ ትችላላችሁ ማለት ነው። በሌላኛው 60 ብር እዚህ ኮድ ውስጥ ባጨመሩ ችግር የለም። ኮድ ውስጥ ምን ጨምረው ለምንድን ነው እንዳያባዛብን ፐርሰንቱ ማለት ነው። እሺ 60 ብር 15 ብር ለሚለው ደግሞ 142 142 ከ50 300 302 ነጥብ 5 5% የነበረው 5% 565 ማለት ነው። ከዛ በኋላ እስኪ ወደዛ ባሉን ያስገብቻሉ ጨርሰናል። ኦኬ እንላለን። እንደምታዩት ራሱ ዲዳክሽን ይሰራል አውቶማቲክ ነው። ገና አሁን እየሰራን ያለ ነው ሲንግል ለመጀመሪያው ስለሆነ በኋላ ድራግ አርገን ስለምንሰራው እንድታዩት ነው ለየብቻ ማለት ነው። መጀመሪያ ሲሰሩ መጀመሪያ ፎርሙላውን ነው ዲዛይን የምታረጉት ማለት ነው። ከዛም ኢንካም ታስክ ማለት ደግሞ ሰም ኢንካም ማለት ብራኬት ግሮስ ሳላሪ ሲባዛ ታክስ ሬት ብራኬት ይዘጋና ሲቀነስ ዲዳክሽን ማለት ነው። ዲዳክሽን አሁን እዚህ ጋር የምንጽፈው ወደ እንትን ስለገባ ላይ መቸን ይችላል አልተመቸንም ማለት ነው። ስለዚህ በሌላ ወይ እንሰራለን ማለት ታክስ ሊሆንን ኢፎ ፈንክሽን እንገባለን ሳም ውስጥ እንገባለን ኦኬ እንለውና ከዛ በኋላ እዚህ ጋር የምንሰራው ፎርሙላው ነው ማለት ነው። ግሮስ ሳላሪ ብራኬት እናደርግና ኢዝ ኢኳል ቱ ስላለ ነው ብራኬት አድርገን ግሮስ ሳላሪ ሲባዛ ታክስ ሬት ነው። ታክስ ሬት ብራኬት እንዘጋለን ፎርሙላ ስለሚል ማለት ነው። ሲቀነስ ዲዳክሽን ከዛም ኦኬ እዚህ ጋር ዜሮ የሆነበት ምክንያት ምንድነው? እዚህ ጋር ቫልዩ ስላላስገባን አውቶማቲክ ይሰራል ማለት ነው። ኤኒዌይስ ዳታ ሲገባ ራሱ ቼንጅ ያደርጋል። ኔት ኢንካም ማለት ደግሞ ምን ማለት ነው? ኢዝ ኢኳል ቱ
እኩል ይሆናል ግሮስ ሳላሪ ሲቀነስ ሲቀነስ ኢንካም ታስክ ሲቀነስ ኢምፕሎይ ፔንሽን ራሱ አውቶማቲክ ይሰራል ማለት ነው። አሁን እዚህ ያ ምንድነው የምናደርገው ማለት ነው? ለአንዱ ብቻ ሰራን እንደዚህ ያደረግን ማለት ነው። ሁለት አይነት ኦፕሽን አለ ድራግ ማድረግ ማለት ነው። ለየብቻው ይሄዳችሁ የታክስ ሬቱን የፔንሽኑን ድራግ ማድረግ ትችላላችሁ። ድራግ የዲዳክሽኑን ድራግ ኢንካም ታክስ ድራግ ኔቲንጋ ድራግ ይሄ ማሰልቺ ሊሆን ይችላል። ስለዚህ እናጠፋውና ሌላ መንገድ አሳያችሁ። የመጀመሩን ከሰራችሁት በኋላ እናንተ ጋር 100 ኢምፕሎይ አሰርሽን ሊሆን ይችላል። ብቻ አንዱን ብቻ ከሰራችሁት በኋላ ፎርሙላውን አፕላይ ማድረግ ነው። ወደ ጎን ሰሌክት አርጋችሁ ድራግ ወረታች ማለት ነው። በቃ አለቀ። ራሱ ይሰራል ማለት ነው። እዚህ ጋር ኦልሞስት ፎርሙላ ስላለ ቸገር የለውም በሰባት ይያባዛ። እዚህ ጋርም ኦሬዲ ጊቨን ስለሆነ አሁን እዚህ ጋር ሳላሪ እንኳን ቢቀየር ራሱ ኤክሴል ምን ይላል ካልኩሌሽን ያደርጋል። አሁን 8000 ቢሆን የመጀመሪያው ሰራተኛ 30% ታክስ ሬት ኢምፕሎይ ፔንሽን ዲዳክሽን ይቀያየርልናል ማለት ነው። 10000 11000 11000 እንደዚህ ያለን ይሄ 20000 30000 ስለዚህ አሁን እነዚህ አባፍ ከ 10900 በላይ ስለሆኑ 35% ነው የሚባለው ማለት ነው። ይሄ ተቆራርጦ የሚደርሳቸው ነው። በዚህ መልኩ ኢምፕሎይ እንትን መስራት ይቻላል። ስላዳመጣችሁኝ አመሰግናለሁ።